ሰላም ነው እንዴ? እንዴት ነህ? እንዴት ነህ? ሰላም ነው? አለን አለን። እንትን ባለፈው መጥቼ ነበረ እና አሻራ ሰጥቼ ነበረ። አሻራ ሰጥቼ ነበር በባለፈው እና ዛሬ ቀጠሮ ነበረኝ እና ቀጠሮ የምን ቀጠሮ? ፓስፖርት። አዎ የለ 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 ማለት የለ ፓስፖርት። እነሱ እኮ ነው የቀጠሩኝ፣ አንተ ምን አገባ? ተቀጥሬ ነው ዛሬ ቀኔን። ምን ሆነ ነው እንዴ? የነሰት መታኝ እኮ አጣ። ኧረ እባክህ እባክህ አንተ የነሰት ምን ሆነ ነው? ኢሚግሬሽን አይደል እንዴ? ውጣ! ምን ኢሚግሬሽን? ውጣ እንዴ! እንዴ! ደረሳችሁ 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 ደረሳችሁ! ተቃጠሉ እኮ ሰዎች። ሄሎ ሄሎ፣ መኪና ዙር። ቶሎ በለው አለቁ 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 አለቁ። አይ ማቴን ግባ። አይ አለቁ እኮ በለው። ቦስ ድረሱላቸው እንዴ! ይሄ የኤክስ የሜሮን ቤት አይደል እንዴ? እትኛው ይሄ የሚነደው ነው እንዴ? እንዴ እንዴ አንተ ይመስላል አባት ሲሰፈር ነው ትርሶ? አዎ እዚህ ነን እኮ በእውነት እዚህ ነን። አዎ የእነማን ቤት ነው? የአቶ ግርማ ቤት እኮ ነው። የአቶ ግርማ ቤት ነው። ጋሽ ግርማ የሜሮን አባት? አዎ የሜሮን አባት። ውስጥ ናቸው እኮ ሁሉም። ኧረ እባካችሁ ድረሱላቸው። ባለቤቱም ውስጥ ናቸው? ውስጥ ናቸው። አዎ ሜሮንም ውስጥ ናት። አይ እንዴት ይሻላል? ድረሱላቸው እንጂ ደራሽ መድኃኒዓለም ነው። ደራሽ መድኃኒዓለም ነው። ባይሆን እናንተ ምን ታደርጋላችሁ መሰላችሁ? እሳቱ እንዳይዛመት ከዚህና ከዚህ ወደ እናንተ ቤት እንዳይሄድ ጠብቁት እሳቱን። አዎ እንግዲህ አይሻልም? እነዛን የሚሻል እኔ የሜሮን ቤት መሆኑን አላወቅኩም። የመንደድ የመቃጠል ዘመን አሁን ከተረፉ ሰብሰባችሁ እንደ ህንዶቹ የሆነ የምታደርጉትን አድርጉ። የመንደድ ዘመን ተቃጠሉ። አረባካችሁ ባካችሁ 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 እንዴ ናደው እንዴ አማን ነው ወይ? እንዴት ነህ? ሰላም ነው? ሁሉ ሰላም አለን። እባክህ አለን ይመስገን። እንዴት ነህ ዘሌ? አለን ይሁን። ስራ ምናምን የናር ነው ነው በቃ አይደለ? የናር ነው ነው እየፈረሰ ነው። በጣም በቃ ጥሩ ነው። አፍርሱት አፍርሱት። ምን ያደርግ ነው ነው? አፍርሱት አፍርሱት። እንዴት ነው እናንተ ጋስ? እግዚአብሔር ይመስገን አለን። አላየሁም ሰሞኑን ምናምን። ሌላ ቦታ መደቡኝ እኮ አየሩህ። እንዴ እንዴ እዛ ታች መደቡኝ እኮ ታች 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 03 03 ኦኬ 03 አወቀው 03 አዋው 03 አይ አላወቀው ወስጄ ሳሎናቸው መሀል ቁጭ ጎዳና እነሱ ስማ እንደዋለሁ ነው። በል እንግዲህ በል እንግዲህ አባቴ የማፍረስ ዘመን የምን አርዘ ነው እንዴ? ናድልኝ አባቴ። እሺ እሺ ሜሪዬ እናት ግቢ ግቢ፣ እናት ግቢ። መልክሽ መታወቂያ ነው። አልፈልግም። ግቢልኝ። እናንተም አልሰማህም? አሳይ ግባ። መታወቂያ ረስቼ መጥቼ መታወቂያ ረሳሁ። ዛሬ መታወቂያ አለኝ። የማውቀው እኔም ረስቼዋለሁ። ኧረ እባክህ ጋሼ ማታ እንዴ ሰላም ነው ወይ? ሰላም ነው። እንዴት ነው? እንዴት ነህ? አለን አለን። በቃ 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 ያላፊ ሰላምታ ቀጣጣ ሰላምታ። አረ በቃ በቃ የትራፊክ ለማባበል ለማግባባት ይሄ ምናምን የምትሉት ነገር አለ። በቃ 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 መጀብቀን መጀብቀን። እንዴ ምን አጥፍቼ ነው? ማቆልደው ታድሷል። መጀብቀን ሲት ቤልት አድርጌያለሁ እኮ ምንም ያጠፋው ነገር የለም። እዛ ደግሞ ማን አጥፍቶ ሲቀጣ አየ? ማን አጥፍቶ ሲቀጣ አየ? ካንተ በፊት የሶስት መኪና ቀጥቻለሁ። ከነጋ እናንተን ያገኙት ምን ረምትለኝ ከነጋ እኮ ምንም አልሰራሁም። ከስራ ግብርኝ የማድን ከስራ እንጂ አሰራውን ታውቃለህ? ምንድን ነው እዚህ በቃ እንደማያውቅ ሰው አሁን አሉ ቀጥቻለሁ። እሺ እሺ፣ እዛ ጋ ካሜራ ምናምን ስላለ ነው። ሌላ ጊዜ በሲክስ አሰግጥ፣ በሲክስ እሺ እሺ። ይኸውልህ እዚህ አካባቢ አዲስ ነኝ። ጥሩ ቅቅል ቤት ታውቃለህ? ትናንትና ገና ነው የተመደበ። መንገዱ አለፍ ብላለ። እዛች ወረድ ብዬ። አዎ እዛ ነው። አዎ አለ። በቃ መልካም ውሎ። እሺ እሺ። አዎ ነገ ምን እንገናኛለን? ነገ ምን ሰጠኛል? አዎ እለፍ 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 እለፍ። አዎ እለፍ እለፍ እለፍ። አረ ወሬ ነረ ነው። አረ ጋሽ አሁን እኮ ነው የወጣሁት። ሰዓት የለም የለም የለም። እንዴ አሁን ነው የወጣሁት። መድኃኒት ይገዛል ሲስተር። አረ ጋሽ ተዘግቷል። አረ ሲስተር ታማ እኮ አሁን እኮ ነው መድኃኒት ውስጥ የለም ተብዬ ነው። ማን ያልከው? ሲስተር ታማ የለም። ሲስተር የለም። እህቴ ነች እኮ ማለት ነው። ለማለት በዛኛው ዞረ ትገባል። እዛኛው ከዘጉብ ድጋሜ ትመለሳል። እኔ ደግሞ መልሼ ይሸኛሉ። አረ ጋሼ እህት የለትም እናት የለትም። አረ ጋሼ ጋሼ በረባኩትን እናት እናት አትበላት ይሬ እንዴ። አረ ጋሼ ጋሼ በረባኩትን ገባ በቃ እናት
ጉድ እኮ ነው። ግዚ መጥቶ ተደረዘ። አይ ቴክኖሎጂ ገና ሰንተነ ካስቸገረ እለፍ። ሌላ ቀጣይ ቀጣይ ቤት በሳቾ ልጆች ምክንያት ሁሌ ፓምፕ መቀየር አለበት። ምን ያየህ ነው? ገርሞኝ እኮ ነው አመጣጣችሁ አይደለ? እንትን ማንድን ይወጣ ነው? እንትን አይስክሪም እየዛቀን ነው አይደለ? ይወጣ ሰገራ ሲመጣ ቆም ያይ ማበረሰብ ጋሽ ብራኑ አቤት አቤት እንቆይ ምን ነው የሚሻሉት እርሶ? እኔ በቆሎ ገንፎና ኩርኩፋ ልጆቹን መመገብ አቁሙ አይሰሙም እንዴ? እናንተ ደግሞ ሁልጊዜ እንደዚህ እና በተወደደ ጤፍ ምን እንዳበላችሁ ለምን አጥሚት አይሞክሩ? የእርሶ ልጆች አለት አለት ነው የሚጸዳዱትና ሁሌ ፓምፕ መቀየር ያለበት እዚህ በመጣን ቁጥር አይ ተውና እኔ ላይ የምትበረቱት ነገር አለ ማብረ ማብረታት አለ አመጋገባችሁን አስተካክሉ እንዴ ከዚህ በላይ አረ በቃ ቀጣይ ቀጣይ አባካችሁ ሰፈሩ ሸተታ የመኪና አንሱልን ቦነት እንትን አለ ረበሸ ገማን ከሆዴ ወጣ አይመስልም ስትጠየፉ የተጸዳደው አይመስልም ከረበፈ በቃ እናንተ ጋቤቶች እንብ ያላችሁ አይደለ? ምን አጠፋን? 1 ኪሎ 1 ኪሎ ስጋ 5000 ብር ያው አገባ ከአንድ በሬ የሱስ ሙክት ዋጋ ነው አምታተርፉት ምን አውጣው ወጪ እኮ ተው በዛ ላይ ንግድ ፍቃድ አልታደሰ በቃ የቤት መዘጋት አረ ንገረው ሻኛ እንዳይቆርጥ ሻኛ ልውድም ንገረው ትንሹ ንገረው ቀልጠፍ ሻኛ ልውድም ጮማ አድርግልኝ ሻኛ አደረግክብኝ አዋዜ ነገር አለ ምን አባቱ ምንድነው ነው አንተ ጮማ ነው አባቱ ብላልኝ እሱ እኔ አባቱ ብላ አሁን እንደው እናንተ ትርፍ ስራ ነው መስሩት አሁን ብላ ትንላል ዋጥስ አን ከአንድ በሬ 200 ሺህ ብር በቀን እያተረፋችሁ ወብረሰቡን እያገዘ አረ እባክህ ተው በሉ አራት አምስት በሬ የሚታረድበትን እንትን አመቻቹ ኤራኮ በጣም ኤራቶቸው እዚህ ጓሮ የምታርዱበትን ሲስተም እናመቻቻለን በቃ እንደ ሁለት በዛ አረ ምን አረፍኩ በቃ እንትን ንግድ ፍቃዱንም እንቀጣ መታደሳላችሁ ቀጣ ትንሹ ቀጣ 5 ኪሎ ቢስተር ቦዝንም ጨምርበት 3 ኪሎ ማን ነው አለቃ እንዳል 5 ኪሎ አዎ ምን አባቱ በቃ ቴንክ አለቃ ቴንክ በቃ አትስቱ አራማ ማታ ከባለ ቤት ጋር ብቅ በሉ በስጋ ተሳሰረን በቃ ተሳሰረ ይሄ ደግሞ 1 ኪሎ ስጋ 5000 ብር መግዛት ማይችለው ማህበረሰብ ኮምፕሌን የሚያቀርበው እዛ ኮተቤ ሄዶ አያት የበላችሁን ጠጠር መብላት ይችላል በሉ ጥሬ መቁረጥ አመት ቁረጡልኝ እሺ የመብላት አመት ይሆንላችሁ ሽንት ቤቱን ልመሸግበት ነው እንዴ? አፍርስ እንጂ ነው። አፍርስ ቶሎ በል። በቃ ቶሎ በል አፍርስ። ቶሎ በል። ቆይ አንተ በኔና ባንተ ምክንያት ቤተሰቦቼ ጎዳና ላይ መውጣት አለባቸው። ታረቅ መጀመሪያ ስሚ። ይሄ ፕላን የተጻፈ ነገር ነው። ፕላን ነው። እና ይኸውልሽ ፕላን ነው። እኔ አይደለሁ። ፕላን ይሄ ጻም ምናምን እኔ ምንም ሰራዬን ነው የምሰራው። ይኸውልሽ ቤተሰቦችሽ ብቻ አይደል? እናትና አባትሽ ብቻ አይደል? እና ይኸውልሽ አደባባዩ ከተሰራ በኋላ አራት አስፓልት አለው። አንደኛው አስፓልት ቀጥታ ይሄድና ቀጥታ ሄዶ ማለት ነው። ያቺ ይሄ ቦርኮ ምን ያደርግልሻል? ፈንጊው ምናምን ስትልሽ የነበረችው አክስትሽ እንዴ? ጭራሽ አክስቴን ቤት ስሚ፣ የእሷን ቤት ሁለት ለሁለት መሀል ለመሀል ከፍሎት ያልፋል። አረ እግዚአብሔርን ፍራ። እኔ ምንም አረጋች። ይኸውልሽ ይሄንን ሁሉ ነገር ሳረግ ይሄ በጸብ በኔና ባንቺ መሀል በነበረው ነገር አንቺ ለመበቀል አስቤ ምናምን ከመሰለሽ እናቴ ተሳስተሻል። ፕላኑ ነው ተላላ። በእንግዲህ እናቴ ጎዳና ላይ መሰጣት ዘመን እንጂ ዘጎዳና እንግዲህ ተሰጪ እንግዲህ እናቴ ቦታ ያዝ ጋሉ ና እዚህ ላይ ፓርክ አድርጎ እዚህ ላይ ፓርክ አድርጎ ቦታ ያዝ። ስማ እንዴ ጭስ እንዴ አለ በእናትሽ ካፕታ ምግር ስራ አጠፋም ደግሞ ማናሳጥ ብሎ ነው ምግር ስ ተገዛ እኮ ተገዛ ገዛችልኝ ተገዛ ማለት ቺኮ ነቻ ቺኮ አልገባኝ ጣፋጭ እኮ ነቻ ጣፋጭ ጀምር ምን እያደረግሽ ነው ምን ያረክሽ? አይ ሪከርድ ላይ ኖ አይ ዝም ብዬ እኮ እንት ቴክስት ላይ እሺ እሺ ጣፋጭ አገዛችልኝ። ግን ጣፋጭም አትባልም ገና 45 አመቷ ነው። ገና አንተ ሰው ታቀላለ ማለት ደግሞ የ45 አመት የራሷ ቢዝነስ ያላት አንተንም ስራ ያስጀመረች የተከበረች ሴት አንተ ለወጣት ለቲኔጀር ደም ስለክስ አልነበረ 25 በለው እኮ እሺ። ሰው ስማ ልብ በ40 አመት ገንዘብ በ20 አመት ይባላል። ልብም ገንዘብም በ40 አመት ወጣት እኮ ነሽ እንጂ እንግዲህ ሰው ሲል ሰምቼ ነው። እና ለምን በቃ እቺ መንቀሳቀሻ ምናምን ለቢዝነስ አለች እቺ መኪና ገዛች። ጣፋጭ ማን ነው? የኔናት እሷ ልጅ እንትን ያለች በጣም ጥሩ እንግዲህ ይኸውልህ፣ እንዴ ከተገናኘን ሚስጥር የሚወዳችንን ካወራን አይቀር የመኪና ቲፕ ተማምኝ የጀመርኳት እኮ ባለች እኔ ወንድም እያከኩ ነው። እንግዲህ ያው ገንዘብም ጠፋ እሷን እቁብ ዝም ብለህ የሶስት ወር ትዘጋልኛለህ። ያምሳ ሺህ አይ ገና እኮ ነው ገና ብዙ። ይኸውልህ እሱ ብቻ አይደለም በእኛ ፈቃድ ደግሞ ልማር መኪና አለ ያዝልህ ሹፌር ልሁን አወኩ እንጂ ወለድኩ እንዴ ምንድን ነው ታው እንጂ የዛ ሰፈር ሰው ስማ ሪከርድ አድርጌያለሁ ማለት ወይዘሮ አረጋሽ በር ፊት ለፊት ያቺ ወረኛ ሴትዮ ፊት ለፊት ይኸውልህ በስፒከር እከፍትልሃለሁ ጉድህን የሰፈር ሰው ይሰማል ስማ ይኸውልህ አንተ ይኸውልህ እመልሳለሁ ወደ ከክ አይ ይኸውልህ ስማ ይኸውልህ እሺ ገላን ሸጠኝ እናትን ቤት እንዳሳደስክ እናገራለሁ ሰፈርዬ አንተ ሰውዬ አንተ